ሰቆ መክፋት ካብኩ ይያሉ ማቅለል ሳምኩ ይያሉ መጥፋት የበድል ላይ ጀግና ሬሳ ላይ መዛት መዋረድን ሽሽት ያሽቀባጫፍ መግዛት እየሸሹ ትግል እየሮጡ ዛቻ በጉንዳል ልቦና የነብር ዘመቻ የበላ ያሰረ የቀማ ቢገፋው የሳተ ያረመ ያጠፋ ቢገርፋው ጀግና ልማዱ ነው ባሪያ ሆኖ ታሽቶ ንጉስ ሆኖ መግዛት እያነሰ ገስፎ እየሞተ መብዛት ያሽንታ ምላመሉ በሬ ሳይፎክራል ከፈሪ ገዳይ ድል የጀግና ሞት ያምራል ይልቅ ይልቅ በኔ ልቅደም ትርክት የዘር ደዌ አይድቃን ከጎት ቀንበር ፍቱን ጠቦ መሞት በቃን የጸደይ ወይን ሆኖ የሐቅምባ ቢጥም በድሎ መጀገን ጀብዶኖ ቢረቅጥም የትግላችን ልኩ ያሳርደም ቢያስምጥም በሰፋ ሀገር ጠበን ኢትዮጵያና እኔ መቼም አማራ ማለት አልወድም ግን አማራዎች በጣም የአማራ ክልል አካባቢ ያሉ ወታደሮች ወጣቶች ጻናቶች በጣም ብስል የሆኑ ለሀገራቸው መቼም የማይቀየሩላችሁ እየገደሏቸውም ያረዷቸውም ኢትዮጵያ የሚሉ ናቸው። እነዚህ ወያኔዎች እኮ በጣም የሚያሳዝኗችሁ ጁንታውን የምጠላበት ምክንያት ምንድነው? ሀገርን እየመራ ያለ ኢትዮጵያ ይላል። እሱ ሲወርድ ግን ትጥፋ ይላል። አማራው ነው ገለኸው አርደኸው ቀጥቅጠኸው በጅምላ ጨፍጨፈው ሲነሳ ግን እሱ ኢትዮጵያ ነው የሚለው። መቼም ኢትዮጵያ ለኢትዮጵያነቱ መቼም የማይመለስ ኢትዮጵያን ከጠራችሁለት ምህረት የሚያደርግላችሁ ትላንት የበደላችሁት ሰዎች እንኳን ዛሬ ምህረት የሚያደርግላችሁ ጀግና ህዝብ ነው። እግዚአብሔር አሁንም ያብዛቸው እግዚአብሔር ያበልጽጋቸው። በእውነት ለዚህ ነው ዶክተር አብይንም የሚጠብቁት እነሱ ናቸው። በነገራችን ላይ በጣም ታማኝ ሆነው የሚያገለግሉት እነሱ ናቸው። በጣም ምርጥ ህዝብ። እግዚአብሔር ዘመናችሁን ይባርክ። ታሸንፋላችሁ ገና። ወገኔ ለደም ደሜ ብርታቴነ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የውይን። ወገኔ ለደም ደሜ ብርታቴነ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የውይን። ወገን ለወገን ደራሽ ወገን ለወገን ደራሽ ነው በሚለው መሪ ቃል ማናችን ማልቀስ መጮህ መጻፍ በእናቸው መሆናቸውን እናሳውቃቸው። ወገኔ 50 ብር 30 ብር 40 ብር ይቻላል ችግር የለውም። የለኝም ይሄን አልካ አላውጣው ብለሽም የለም ምክንያቱም ለወደፊት ብቻ ስለምጠቅም። በየቦታው ግሩፕ አለ በዛኛው ግሩፕ እየገባን እጃችንን መዘርጋት አለብን። ያለንን እንዋጣ ወገኖቻችን እየተራ ዛሬ የለኝም ምን አገባኝ በእኔ አልደረሰብኝ ምን ይችላል ዙሩ ዙሩ ላንተ መድረስ ነገም የዚህ ቢጤ ልትሆን ትችላለህ። ያላህን አውጣ ያለሽን አውጪ አምጣ አምጪ ነው ካልሰጣህ መቀበል አልችልም። ስለዚህ ዛሬውንን እጅ ለዋይፋይ ለስልክ ለመሳሰሉ ነገር 500 600 700 ታውጣ አይደል አምጣ ያለህን ምን ችግር አለው ስጥ ይሰጣህን ነው። ሁላችንም ወደ ካይር ዳይ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ልሄድ ነው ተከተሉኝ።
ችግር ከቤት ቢመጣ መላዘዴ ቢታጠዱ ይሆናል። አማራ ክልል ላይ በወሎ በሰሜን ወሎ የሚሰቃየው ህዝብ በራብ ከሚሞተው ከተፈናቀለው በራብ የሚሞተው ህዝብ እናት ልጇን ከፊቱ ያጣች አባት ልጁን ከፊቱ ያጣ በህራብ ስጋቸውን ጨርሰው ባጥንታቸው የኖሩ እናትን በዋን ያነባች አባትን በዋን ያነባ ልጅ ያለቀሰ እናት አይናይኑን ያየ ልጇን ፊቱ ያጣች ጦርነቱን እንዳለና አድርገውና ተጦርነቱ በራብ ያለቁ ያለ ነገር ግን አንዱ ባለ ስልጣን ይሄ በመስሉ ላይ የምታዩት ምን አለ በፌስቡክ ፔጁ ላይ ወጥቶ በአማራ ክልል በህራብ የተሰቃየ በህራብ በገንዘብ ጦት በድጋፍ ጦት ምክንያት የተሰቃየና የሞተ የለም ብሎ መግለጫ አውጥቷል። ሱብሃንአላህ። በቁስል ላይ እንጨት መስደድ ማለት ይሄ ነው። ውነት ወገን የለህም፣ ውነት ቤተሰብ የለህም፣ ውነት ሰው አይደለህም። እንደ ሰው መታስብ ከሆነ የሰው ጭንቅላት ከሆነ ያስከው እንኳን አይደለም ቀርቶ ከኛ አልፎ ዓለም ጉድ ያለበት የዓለም መንግስት ያየበት ባለው የዓለም ህዝብ ያየበት ባለው ላይ በሀገራችን በህራብ በጦት ምክንያት የተንገላታ የለም ብለህ ብታወራ እንደው ማን ነው የሚያምንህ? ለምንድነው ለህሊናችን ለእውነት የማናድረው እውነትን ይዘን የማንሞተው? ምን ጊዜም በውሸት ስልጣንን ወንበርን በውሸት ማቆየት አራታው ነገን እንጠየቅበታለን። ዛሬ ላይ ዱንያ ቢያታለለንም የዚህ ሁሉ ሰውምባ ያንደኛው ባይደርስ ያንደኛው ይደርሳል። እንደውነት አንተ ስልጣንን ለማቆየት ይሄንን ያክል ውሸት የዋሸው ስልጣንህን የምትጠቀመው ለቤተሰብ ነው ለራስህ ኑሮ ነው ለቤተሰብ ኑሮ ነው። ነገር ግን የዚህ ሁሉ ለእሱ እንባ ያለቀሰበትን ስልጣን ይዘህ አንተ የተመቻቸ የተደራጀ ኑሮ ብትኖር ምንድን ነው የሚያስደስትህ? እውነትስ የተደሰተ ኑሮ የተመቻቸ ኑሮ ደስተኛ ሆነህ ትኖራለህን? ኧረ አይበቃም ወይ? ኧረ ፍትህ ፍትህ ለወሎ ህዝብ። እንዲህ እያለቀሰች እናት ምን አይነት ጭካኔ ቢኖርህ ነው? እውነት አማራ ክልል በሰሜን ወሎ ውስጥ ያለው የጁንታው ተላላኪ የነጌታቸው ረዳ አሽቃባጭና ገረድ አሁንም ማከላችን ሆኖ አማራን ይረዳ መስሎ ወሎን ይረዳ መስሎ እዛው ያጠፋቸው እዛው ጎረቤም መስሎ እዛው ያጠፋቸው አይነ ባይነ የሚታይ ነገር ምንም የተፈጠረ ህራብ የለም። ከአራት ሚሊዮን ህዝብ በላይ ከቦታው የተፈናቀለ በራብ ላይ ያለ ህዝብ ይሄንን ግልጽ የሆነ ነገር ምንም ችግር አልተፈጠረም ብሎ ምንም እንዳልተፈጠረ መዘገብ ይሄ እንደውነት ህሊና ማሰቢያ ካንድ ባለ ስልጣን ካንድ የተማረ ሰው ካንድ ምሁር ይሄ የሚጠበቅ ነው? አረተው አረንዘን